በመጀመሪያ ዶክተር መሐር ረዳኢ፣ አቶ ሙላቱ ገመቹ፣ አቶ ልደቱ አያሌው ለጊዜያችሁና ለትብብራችሁ እናመሰግናለን። ባለፈው ሳምንት በኢትዮጵያ የህብረ ብሔራዊ ፌዴራላዊ ስርዓት እንዲቀጥል የሚፈልጉ የተባሉ ከሀገሪቱ ዙሪያ የተሰባሰቡ የፖለቲካ ድርጅቶች፣ የማህበረሰብ መሪዎች፣ ምሁራንና ሌሎችም የተሳተፉበት ሰፊ ውይይት በመቀለ መካሄዱ የሚታወስ ነው። ውይይታችን በዚህ ላይ ያተኮረ ይሆናል። በመጀመሪያ እንግዲህ ለመንደርደሪያ ያህል የትግራይ ክልል ምክትል ርዕሰ መስተዳድር ስለ ስብሰባው ያሉትን እንስማና ውይይቱን እንቀጥላለን። የህገ መንግስት ኢህአዴግ አይደለም ሲባል እንደነበረው የህዝብ ነው፣ የብሔር ብሔረሰብ ነው፣ ፌደራል ስርዓቱም የሁሉ ነው። ቅድም የአፋሩ ሽማግሌ ያሉት ነው፣ ስለሌላ መናገር ትችላላችሁ ብለዋል። ህገ መንግስት በተመለከተ ግን የኛ ነው፣ የህዝብ ነው። ከዚህ ተነስተን ነው እየተወያየን ያለ ነው። እንዲህ ኢህአዴግማ እኛ ያው ትሰሙታላችሁ፣ ከማአት መድረክ ነው ያለን እንዳላችሁት፣ ከሁለት ሳምንት በፊትም ነበረን፣ ቀጣይ ነው፣ አሁንም አለን፣ የማያቋረጥ ነው። ስለዚህ እኛ ብቻችን ብንወያይ ይበቃል የሚል ግን የለን። ስለዚህ ህገ መንግስትና ፌዴራሊዝም የሁሉም ስለሆነ እኛም ድርሻ ስላለ ድርሻችን እየተወጣ ነው። እዚህ እናንተ በመምጣታችሁ ሌላ አይደለም፣ ህገ መንግስቱን ማክበር መከላከል አደጋ የሁላችን ነው። ድርጅት ሁሉም ተጋብዟል። ኢህአዴግም ኢህአዴግም መሪ ድርጅት ነው። እኛም ኢህአዴግ አባላት ነው። ዶክተር መሐሪና አቶ ሙላቱ በስብሰባው ተሳትፋችኋል መሰለኝ። እኔ ነበርኩ። እሺ፣ እንግዲህ ዶክተር መሐሪ በዚህ ላይ ያሉት አመለካከት እና በአጠቃላይ በስብሰባው እውነቱን ለመናገር በደንብ አልተሰማኝም፣ ግን የገባኝ ነገር ህገ መንግስቱ የኛ ብቻ አይደለም የሁላችን ነው አይነት ይዘት ያለው ነው የመሰለኝ እና በዛው በገባኝ እንጂ ሪከርዱ ብዙ አይሰማኝም ነበር። ወል እንግዲህ ስብሰባው እንደተገለጸው ህብረ ብሔር ፌዴራሊዝም የሚቀበሉ ሀይሎች እና ህገ መንግስቱን የሚቀበሉ ሀይሎች ተብሎ የተጠራ ስብሰባ ነው። እንደተባለው የተለያዩ የፖለቲካ ድርጅት ተወካይ ተገኝቷል። የሃይማኖት መሪዎች ተገኝቷል። ምሁራንም ተገኝቷል። እንግዲህ አሁን ኢትዮጵያ ይሄ ለውጥ መጣ ከተባለ ወዲህ በዚህ ዙሪያ ያሉ ወገኖች የሚዲያ አክሰስ ያላቸው አይደሉም። ሚዲያው እያራገበ ያለው አንድ አይነት አመለካከት ነው። ኢህአዴግ ያቋቋማቸው ሚዲያዎች ሳይቀሩ የሚያራግቡት ሌላኛው ህገ መንግስቱ ብዙም የህዝብ ድጋፍ እንደሌለው በህዝብ ውክልና የተሰራ ህገ መንግስት እንዳልሆነ አንዳንዴ መወገድም ያለበት ነገር እንደሆነ ብሔር ብሔረሰብ የሚለው አደረጃጀትም ሀገሪቱን የሚበትን እንደሆነ ተደርጎ ስለሚቀርብ እነዚህ በሜይንስትሪም ሚዲያው በቂ ድምፅና ውክልና የሌላቸው ወገኖች ድምጻቸው የሚያሰሙበት መድረክ እንደሆነ ነው የተገነዘብኩት። ብዙዎቹ በዚህ መደበኛው ሚዲያዎች አካባቢ ማንሰማቸው ሰቆቃዎች እና በደሎች ነበሩ ሲገለጹ የነበሩት እዛ ስብሰባ እና የካቴድራሉ አንዱ ስዕል በሌላኛ ገጽ ሲታይ የሚያሳይ ነገር ህገ መንግስቱ የኛ ነው የሚሉ ሀይሎች እንዳሉ፣ ህብረ ብሔራዊ ፌዴራሊዝምንም የሚጠብቁና ለሱ የሚታገሉ ሀይሎች እንዳሉ ለማሳየት የተዘጋጀ መድረክ እንደሆነ ነው የተገነዘብኩት እና ከዚህ አንጻር ተገቢ መድረክ ነው ብዬ ነው የማስበው። እሺ፣ አቶ ሙላቱ። አሁን ዶክተር ማሪ እንዳስቀመጡት በአጠቃላይ ይሄ ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓት በኢትዮጵያ በፌዴራሊዝም ስርዓት መጀመሪያ ሲመጣ የነበረው ሁናቴ ገለጻ ነው የተደረገው። ህገ መንግስቱ በሚረቀቅበት ጊዜ አስቸጋሪ ሁኔታዎች የነበሩበት በሚጸድቅበትም እንግዲህ እንደሚታወቀው መጀመሪያ በ1983 ዓ.ም ደርግ ወድቆ ኢህአዴግ በቦታው በሚጠቃበት ጊዜ በኢትዮጵያ ውስጥ የነበረውን ሁናቴ የሚገልጽ ነው። በየቦታው የትግራይ ነጻ አውጪ፣ የኦሮሞ ነጻ አውጪ፣ የሲዳማ ነጻ አውጪ፣ የሱማሌ እነዚህ ሁሉ በነበሩበት ጊዜ እና ህገ መንግስቱ ተረቆ በ1987 ዓ.ም በሚጸድቅበት ጊዜ በወቅቱ አገሪቷ እንዳትገነጣጠል አንድነቷን ጠብቃ ለወደፊት ለመሄድ አስፈላጊ ነው ተብሎ የነበረው የመንግስት ስርዓት ፌዴራሊዝም መሆኑን እና በዛ ተንተርሶ ይሄ አሁን የምንጠቀምበት ዛሬ ህገ መንግስቱ ሲጸድቅ በ22,000 ቀበሌዎች አካባቢ ውይይት ተደርጎበት እንደጸደቀና እስካሁን ያለ መሆኑን ነው በወቅቱ እንግዲህ ገለጻም የተደረገው። ህገ መንግስቱ እንደምታውቀው 25 ዓመት የቆየ እንደመሆኑ መጠን አብዛኛው አንዳንዱም መሻሻል እንደሚገባ ለወደፊት ጠቃሚ በሚሆን መልክ እንዲዘጋጅ ይሄ እይታ እንደነበር ነው ከጉባኤው የተረዳ ነው። የጉባኤው ስብስብ የሀገር ሽማግሌዎች ያሉበት፣ የሃይማኖት ድርጅቶች ያሉበት፣ ፌዴራሊዝምን እና ህገ መንግስቱን የሚቀበሉ ድርጅቶች የተሳተፉበት
ነው። በዛም በውይይቱ ማንስተናል ለምን ሌሎች አልተሳተፉም የሚለውን በፌዴራሊዝምና በህገ መንግስቱ ላይ ድንጋይ የሚወረውሩ ካሉ ደግሞ እነሱ በሂደት የሚቀላቀሉ መሆኑን ነው የተገለጸልን እና በተቻለ መጠን ሁሉን አቀፍ እንዲሆን ስምምነት እየተደረገበት እና ለወደፊት አንድነታችንን አጠናክረን የምንሄድበት ሁናቴ ውይይት በሰፊው ተደርጎበታል። በዚህም አንጻር በዚህ በ27 ዓመት ጊዜ ውስጥ የተደረጉት ስህተቶች የተፈጸሙት ስህተቶችም የከጉባኤ አባላት ሁሉ ተነስተው ይተደርጎበታል። ይህን ይመስላል። እሺ፣ አቶ ልደቱ እንደተረዳሁት የስብሰባውንም ሂደት እንደተከታተልኩት የፌዴራል ስርዓቱን የማስጠበቅ ዓላማ ያለው ስብሰባ እንደሆነ ተደርጎ ነው ሲገለጽ የነበረው። በእኔ እምነት የፌዴራል ስርዓትን የሚቃወም አንድም የፖለቲካ ፓርቲ ኢትዮጵያ ውስጥ አሁን የለም። ስለዚህ በሌለ ችግር ላይ መፍትሄ ለመፈለግ የተቀመጠ ይመስለኛል በአንድ በኩል። በሌላ በኩል አሁን ከሳቸው እንደሰማሁት ሁሉም ፓርቲዎች ተጋብዘዋል የሚል ነገር ተነስቷል። ቢያንስ እኛ አልተጋበዝንም። አለመጋበዝ ሳይሆን ከህወሓት አመራሮች አንድ ትልቅ አመራር በሌላ ስብሰባ አጋጣሚ አግኝቻቸው ለምን እኛ አልተጋበዝንም ብዬ ሁሉ ጥያቄ አቅርቤላቸው ነበር። እኛን የማይመለከት እንደሆነ ነው የነገሩኝ። ስለዚህ ሁላችንም አልተጋበዝንም። በዚህ ደረጃ የገለጹትም ነገር ስህተት ነው። ሌላው ግን አሁን ዶክተር መሀሪ ሲናገሩ የሰማኋቸው ኢህአዴግ ያቋቋማቸው መገናኛ ብዙሀን ጭምር በአሁኑ ወቅት አንድ አቋም ነው እያራመዱ ያሉ፣ ህገ መንግስቱ ይሻሻል ወይም ይቀየር ወይም ደግሞ ፌዴራሊዝሙ ይሻሻል የሚሉትን ነው። ሌላኛው ሀሳብ ቦታ አጥቷል ነው ያሉት። እንዴ አሁን ሀገሪቱን እየመራ ያለው ስርዓት ራሱ ማን ሆነና ነው ሌሎች የተሻለ ቦታ ያገኙት? እኔ እስከሚገባኝ ድረስ አሁን በዋናነት ሀገሪቱን እየመሩ ያሉት ጠቅላይ ሚኒስትር አብይ አህመድ ናቸው። እሳቸው የሚመሩት ፓርቲ ኦዴፓ ነው። ኦዴፓ በግልጽ ይሄ ህገ መንግስት ለድርድር የሚቀርብ አይደለም፣ ይሄ ፌዴራል አደረጃጀት ለድርድር የሚቀርብ አይደለም፣ አይለወጥም፣ እንዳለ ይቀጥላል ነው ያሉት። ስለዚህ ስርዓቱ እንደ ስርዓት የዚህ አቋም ኤጀንት ነው። እንዳውም ቦታ የሌለው ከዚህ በተለየ አማራጭ የሚያቀርበው አስተሳሰብ ነው። ስለዚህ አሁን የኢትዮጵያ ቴሌቪዥንም እነ ፋናም እነ ዋልታም የሚያቀነቅኑት በዋናነት የመንግስትን አመለካከት ነው። አልፎ አልፎ እርግጥ ነው ሌሎች ሀሳቦችም ይስተናገዳሉ። ስለዚህ ቦታ ያጣው የፌዴራሊስት ኃይል የአንድነት ኃይል ነው እንጂ የእነዚህ የኮንፌዴሬሽን አስተሳሰብ ያላቸው እንደውም ከፍተኛ የሆነ ሚዲያ አቋቁመው እየሰሩ ያሉበት ሁኔታ ነው፣ ከመንግስት መዋቅርም ውጪ ያሉት ማለት ነው። እና ይሄን የተሳሳተ መረጃ ይመስለኛል። ዋናው ቁም ነገር ግን ምንድን ነው? ይሄ መቀሌ የተካሄደው ስብሰባ አላማ ከ27 ዓመቱ ስርዓት አካሄድ ምን ይለየዋል ነው። 27 ዓመት በስልጣን ላይ የነበረው ስርዓት ሲከራከር የነበረው ህገ መንግስቱ አይነካም፣ አይቀየርም፣ አይሻሻልም፣ የፌዴራል አደረጃጀቱ አይሻሻልም፣ ሁለቱም የኢትዮጵያ ህዝብ የሚደግፋቸው ናቸው፣ ጠቃሚ ናቸው፣ ተጠናክረው መቀጠል አለባቸው፣ በመቃብራችን ላይ ነው በዚህ ጉዳይ ላይ ለማሻሻል የሚቀርብ ጥያቄ የምን ነው 27 ዓመት ሙሉ በስልጣን ላይ የነበረው አካል የሚያራምድ። አሁን የመቀሌው ስብስብም ይሄን የ27 ዓመት ስርዓቱን እንዳለ ይቀጥል የሚል ነው። ለእኔ ይሄ የለውጥ ሂደቱን መካድ ነው ወይም መክዳት ነው። ስለዚህ እኔ ኢትዮጵያ ዛሬ የምትፈልገው እንደዚህ አይነት የጎራ ፈጠራና የ27 ዓመቱን ስርዓት የማስቀጠል አስተሳሰብ አይደለም። የኢትዮጵያ ህዝብ አሁን የሚፈልገው ጎራ ፈጠራ አይደለም። በአንድነት ለኢትዮጵያ ጉዳይ በጠረጴዛ ዙሪያ ሁሉም ኢትዮጵያዊ እየተገናኘ እየተደራደረ እየተወያየ የጋራ መፍትሄ ማመንጨት ነው እንጂ ጎራ መፍጠር አይደለም። ሁለተኛ የኢትዮጵያ ህዝብ የሚፈልገው ለወቅቱ ችግር የዳረገን የ27 ዓመት ስርዓት እንዴት ይስተካከል፣ እንዴት ጉድለቶቹ ይሟሉ፣ ይሻሻል በሚለው ጉዳይ ላይ መነጋገር ነው እንጂ የ27 ዓመቱና 27 ዓመት ያንቀጠቀጠን ስርዓት እንዴት ይቀጥል ተጠናክሮ የሚል ሀሳብ አይመስለኝም። ከዚህ አንጻር በጣም ተገቢ ያልሆነ፣ ወቅታዊ ያልሆነ፣ አስፈላጊ ያልሆነ፣ አገርንም ወደ አደጋ የሚወስድ እንቅስቃሴ ነው ብዬ ነው የምወስደው። አቶ ልደቱ አንዳንድ ነጥቦች አንስተዋል። አንደኛ የድሮ እንዲቀጥል የተተኮረበት ጉዳይ ነው ብለዋል። ሁለተኛ የፌዴራሊስቶች የሚል ጥያቄም አንስተዋል። እና መጀመሪያ አሁን ባሉት ላይ እስቲ አመለካከቶን ዶክተር መሀሪ። የሚዲያ አክሰስ ላለው እያገኘ ያለው በአሁኑ ወቅት የሚለው ለተመልካችና ለአድማጩ ብንተወው ነው የተሻለ የሚሆነው የሚመስለኝ። በተነሱት ጉዳዮች ላይ የፌዴራል ኃይሎች ፌዴራል ያልሆነ ኃይል የለም በአሁኑ ወቅት ኢትዮጵያ ውስጥ ግን ፌዴራሊስት ኃይሎች አልተጋበዙም ያሉበት፣ በእርግጥ ይሄ ጋባዦቹ በምን መለኪያ አንዱን ጋብዘው አንዱን እንደተዉ ቢገልጹት ጠቃሚ ነው የሚመስለን። ግን ዋናው ነገር ፌዴራሊዝም በፌዴራሊዝምነቱ አይደለም ውይይት ሲደረግበት የነበረው ህብረ ብሔራዊ ፌዴራሊዝም፣ ይሄም አቶ ልደቱ የጎሳ ነው ብሔር ተኮር ነው የሚሉት አይነት አደረጃጀት የሚቀበሉት ማለት ነው እንጂ አቶ ልደቱ በእርግጥ እንዴት ኢትዮጵያ ኦልሬዲ ያለች ናት አብስትራክት አይደለችም እና እንዴት አይነት ፌዴራሊዝም አንዴ ጂኦግራፊ ሲሉ ነው የምሰማው
ሌላ ጊዜ ኢኮኖሚ ሲሉ ነው የምሰማው። ሌላ ጊዜ ደግሞ ቅልቅል ነው የምንቀበለው፣ የተለያየ መመዘኛ እንጠቀማለን ነው የሚሉት። እና ህብረ ብሔር ፌዴራሊዝም አሁን ያለው ፌዴራሊዝም ባለበት የማይቀበሉ ስለሆነ ይመስለኛል በዚህ ስብሰባ ተገቢ አይደለም ብለው ያልተጠሩት የሚመስለኝ። ስለዚህ ህብረ ብሔራዊ ፌዴራሊዝምን ነው እንጂ ፌዴራሊዝምን የሚቀበል አይደለም የተጠራው። ሁለተኛ ይሄ 27 ዓመት የነበረ ነገር ነው የሚለው አይመስለኝም። ቀደም ብሎ ህገ መንግስቱ አይሻሻልም፣ ህገ መንግስቱ አይነካም የሚሉ ኃላፊዎች እየተነሱ ሲገልጽ እንደነበር ይታወሳል። የአሁኑ ስብሰባ ግን ህገ መንግስቱ የሚሻሻል መሆን ይቀበላል፣ ባይሆን በህገ መንግስታዊ ስርዓቱ ነው መሻሻል ያለበት፣ የሚሻሻለው ነገር ተለይቶ የሚል ነገር ነው እየመጣ ያለው። እና ከቆየ የተለወጠ ነገር ያለ ነው የሚመስለኝ። ለነገሩ አይሻሻልም ሲባል የነበረውን ስህተት ነው። ህገ መንግስቱ ራሱ የማሻሻያ ድንጋጌዎች አስቀምጦ እያለ ህገ መንግስቱ አይነካም የሚል ሰው ከነበረ ተገቢም አልነበረም። ህገ መንግስቱን ያነበረው ሰው አይደለም ይህን ሲናገር የነበረው ማለት ነው። ያም ሆነ ይህ ግን አሁን የነበረው እዚህ ስብሰባ ግን እኔ የተገነዘብኩት ህገ መንግስቱ የሚሻሻል ዶኩመንት ነው። 27 ዓመት ስራ ላይ ቆይቷል። ያን ጊዜ የነበሩት ችግሮች ፈቶ አዳዲስ ችግሮች ሳይፈታ የቀረበት ሁኔታ ይኖራል። ስለዚህ እንደ ህይወት ያለው ዶኩመንት መሆን ካለበት መሻሻል አለበት፣ ግን የህገ መንግስት ስርዓቱን ተከትሎ ነው መሻሻል ያለበት መባሉ ለውጥ ነው የሚመስለኝ። ላይ አቶ ሙላቱ በህገ መንግስቱ ላይ የነበረው ችግር እርግጥ ከአሁን በፊት አንዳንዶቹ የህገ መንግስቱ ትክክል አይደለም፣ ከአጀማመሩ ችግር ያለበት ከመግቢያው ችግር ያለበት ነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ በመጀመሩ ይህንን መቀበሉ ላይ ችግር ያለባቸው አሉ። ፌዴራሊዝምን መቀበል ኮንፌዴሬሽን ብሎታል አቶ ልደቱ። ኮንፌዴሬሽን ሳይሆን አሁን ያለው ፌዴራሊዝም በማንነት ላይ የተመሰረተ ፌዴራሊዝምን አንቀበልም፣ ይሄ የዘር ነው የጎሳ ነው ማለት ማጣጣል፣ በየጊዜው ዲስክሬዲት የማድረግ የዚህ አይነት አዝማሚያ ያላቸው አንዳንዶቹ አሉ። ህገ መንግስቱ እንግዲህ በአንዳንድ አካባቢ 25 ዓመት የቆየ እንደመሆኑ መጠን መሻሻል እንደሚገባ ሁሉም የሚያምንበት ነው። መሻሻው ላይ እስካሁን ድረስ አይሻሻል ብሎ አቋም የወሰደ በነ መቃብር ላይ ነው ያለ እንግዲህ ትዝም አይለኝም። በሌላ በኩል የህገ መንግስት ለብሔሮች እና ብሔረሰቦች እውቅና መስጠቱ በሀገሪቷ ላይ ተፈጥሮ የነበረውን ችግር፣ ግጭት፣ አለመግባባት፣ ልዩነቶች እነዚህን በተቻለ መጠን ይቀርፋል ስለሚባል አሁን ያለን ኦልተርናቲቭ ለብሔር ብሔረሰቦች ማንነት እውቅና ሰጥተን ተከባብረን ለወደፊት አብረን የምንሄድበት ሁናቴ ለመፍጠር በዚህ ሀሳብ የሚግባቡ በአንድነት የሚሄዱበት የለም፣ ይሄ አይሆንም የሚሉት ሀሳባቸው ዲሞክራቲክ በሆነ ሁኔታ ደግሞ መከራከሩ ተገቢ ነው የምንቀበለው የአንድነት ኃይሎችን የሚሉት መጨረሻው ላይ ሰላማዊ በሆነ መንገድ ለህዝብ ውሳኔ ማቅረብ ነው። አንዱ የአንዱን መብት አውቆ አክብሮ ተከባብሮ የሀገሪቷን አንድነት ለማድረግ በዚህ በህገ መንግስቱ ሁሉም ብሔር ብሔረሰቦችና ህዝቦች በእኩልነት መብታቸውን አውቆ ነፃነታቸውን እና ዲሞክራቲክ በሆነ ሁኔታ ራሳቸውን በራሳቸው የማስተዳደሩ ጉዳይ ፍትሐዊ የሀብት ክፍፍልን በክልላቸው ሰላምን አስፍኖ መረጋጋትን ፈጥሮ አብሮ ለመኖር እንዲያመች ልማት ለማከናወንም የሚቻለው በዚሁ ስለሆነ ውይይቱ ከዚሁ አንጻር እንደነበር ነው ትዝ የሚለኝ። እሺ፣ እንግዲህ ከዛ ጋር ተያይዞ አቶ ልደቱ እንግዲህ የኮንፌዴሬሽን ጥያቄ አንስተዋል። የኮንፌዴሬሽን ሰዎች ናቸው ወይም በኮንፌዴሬሽን የሚያምኑ ሰዎች የተሰባሰቡበት ያሉ መሰለኝ ካልተሳሳትኩ። በዛ እንግዲህ መጀመሪያ እርስዎ ቢያብራሩትና ወደዛ ብንሄድ። እንግዲህ ያው አዳነች እንደምታውቂው በህገ መንግስቱ ውስጥ ያሉ ለኢትዮጵያ አንድነት፣ ለኢትዮጵያ ህዝብ አብሮነት እንቅፋት የሚሆኑ አስተሳሰቦችን መታገል የጀመርነው ዛሬ አይደለም። 27 ዓመት ሙሉ ትግል ስናደርግ ነው የነበረው። ህገ መንግስቱ ራሱ ተረቆ ሲጸድቅ ጀምሮ ከፍተኛ የሆነ ትግል ነው ስናካሄድ የነበረው። ይሄ ህገ መንግስት ሄዶ ሄዶ የኢትዮጵያን ህዝብና አብሮነት አያጠናክርም፣ ወደ መበታተን ወደ መፍረስ አደጋ ነው የሚወስደን የሚል አመለካከት ይዘን ነው ስንታገል የነበረው። ያኔ በጽንሰ ሀሳብ ደረጃ ነው ክርክሩ ሊባል ይችላል። አሁን ግን ከ27 ዓመት በኋላ በጽንሰ ሀሳብ ደረጃ ብቻ ሳይሆን በተግባርም ተፈትኖ የእኛ አስተሳሰብ ትክክል መሆኑ ተረጋግጧል። የእኛ አስተሳሰብ ትክክል መሆኑን ሲሉ እስቲ እሱንም ቢያስረዱን። አዎ፣ እሱን እያስረዳሁ ነው። ኢትዮጵያ ዛሬ ከ27 ዓመት በዚህ ህገ መንግስት በዚህ የፌዴራል አደረጃጀት 27 ዓመት ከተዳደረች በኋላ ወደ ተሻለ አንድነት አይደለም።
ህዝቡም ወደ እኩልነት አይደለም ሄደው ወደ ሰላምና መረጋጋት አይደለም ወደ ብጥብጥ ነው። በታሪካችን አይተነው የማናውቅ መፈናቀል ነው ኢትዮጵያ ውስጥ የተፈጠረው። 3.5 ህዝብ በሌላ ጉዳይ ሳይሆን በብሔረሰብ ማንነት የተፈናቀለበት አገር ውስጥ ነው ያለው። ከጊዜ ወደ ጊዜ አንድነታችን መጠናከር ሲገባው ልዩነታችን እየሰፋ እየተናቆረ ነው ያለው። እስከ ቅርቡ የሃይማኖት ችግር ድረስ ኢትዮጵያ በመለያየት አደጋ ውስጥ ነው የተጠለለው። ስለዚህ ይሄ በተግባር ታይቷል። ስለዚህ ምንድነው ይሄ አሁን በስራ ላይ ያለው ህገ መንግስትና ብሔር ተኮር የሆነው የፌደራል አደረጃጀት ከመጀመሪያው ኮንፌደራል የሆነ አደረጃጀት። ህገ መንግስቱም የኮንፌደሬሽን ህገ መንግስት ነው። ለምንድነው ይሄን የምንለው? አንድ ህገ መንግስት አንድ ለምሳሌ ኢትዮጵያ አህዳዊ የነበረች አንድ ሀገር ነው። ስለዚህ የሚፈለገው ከአህዳዊ አስተዳደር የውስጥ ችግሮቿ ወደ ፌደራል አደረጃጀት እንድትሸጋገር ማድረግ። ይሄ ህገ መንግስት ግን ምንድነው ያደረገው? ልክ የራሳቸው ማንነትና ሉዓላዊነት ያላቸው የተለያዩ አገሮች ቁጭ ብለው የፈጠሯት አዲስ አገር ነው ያደረጋል። ስለዚህ ይሄ የኮንፌደሬሽን ጽንሰ ሐሳብ ነው። ስለዚህ አሁን ሉዓላዊነትን ብናይ ኢትዮጵያ የምትባል አገር ሉዓላዊነት የላትም። ክልሎች ናቸው፣ ብሔር ብሔረሰቦች ናቸው ሉዓላዊነት ያላቸው። ይሄ የፌደሬሽን አስተሳሰብ አለ። የፌደሬሽን አስተሳሰብ እንደ አንድ አገር ነው አንድን ህዝብ የሚያየው አንድን አገር የሚያየው እና ጠንካራ የሆነ የፌደራል መንግስት እንዲኖር ነው የሚያደርገው። ይሄ ህገ መንግስት ግን በክልሎች ውክልና የተገኘ የፌደራል መንግስት እንዲኖር ነው ያደረገው። በጣም ልልና ደካማ የሆነ ሁለተኛው መገለጫ ምንድነው? አንድ ህዝብ ወይም ብሔር የራሴ የሚለው መሬት ካለውና ሌሎችን እዚህ መሬት መግባትና መውጣት የሚችሉት በኔ ፈቃድ ነው ካለ ይሄ የኮንፌደሬሽን አስተሳሰብ። ሶስተኛ አንድ ህገ መንግስት አንድ የፌደራል ተቋም ወይም ደግሞ ስትራክቸር ሲፈጥር ስፈልግ አብሬ እኖራለሁ፣ ሳልፈልግ ስቀር ግን እበተናለሁ፣ እለያያለሁ የሚል አንቀጽ 39 አይነት ነገር ካካተተ ይሄ የፌደራል አደረጃጀት አይደለም የኮንፌደሬሽን አደረጃጀት። ስለዚህ እነዚህ ኃይሎች ይሄ ጉዳይ ይቀጥል ህገ መንግስቱ ወደ እውነተኛ የፌደራል አደረጃጀት አይሻሻል የሚሉት ያገሩ አከላለልም ወደ እውነተኛ የፌደራል አደረጃጀት አይሻሻል የሚሉት የኮንፌደሬሽን አስተሳሰብ ያላቸው ኃይሎች ናቸው። እነዚህ ኃይሎች ናቸው አሁን ህገ መንግስቱም የፌደራል አደረጃጀቱም መነካት የለበትም እንዳለ መቀጠል አለበት እያሉ ያሉ። አቶ ምላቱ፣ አቶ ልደቱ ሊያስተካክሉ የሚገባው አንድ ነገር አለ። እንግዲህ ከሳቸው የበለጠ ይሄን ነገር እንትን የለኝም። በአንደኛ ደረጃ ፌዴራሊዝሙ በዚህ በያዝነው በ28 አመት ውስጥ መሬት አልያዘም። ስርዓቱ ፌዴራሊዝም ሆኖ ህገ መንግስቱ ፌዴራሊዝም ሆኖ ነገር ግን በተግባር ያልተተረጎመ ህገ መንግስትና ስርዓት ናል። ፌዴራሊዝምን አልገነባ ነውም በሀገራችን ውስጥ ፌዴራሊዝም የተማከለ ዲሞክራሲን አይደለም የሚያስፈልገው፣ ያልተማከለ ዲሞክራሲ ነው። ይሄ በዚህ ፌዴራሊዝም በአግባቡ መሬት ወርዶ መሬት አልያዘን በ7 አመት ጊዜ ውስጥ ኢህአዴግ አብዮታዊ ዲሞክራሲን የተማከለ አስተዳደርን ወስዶ የክልሎች ክልል ሆኖ ወጡ እንጂ ህገ መንግስቱም ተግባራዊ አልሆነም። ፌዴራሊዝም ተግባራዊ ያልሆነም ኮንፌዴሬሽን የሚባለው ሁለት ራሳቸውን የቻሉ መንግስታት በአንድነት የራሳቸውን ክልላቸውን ለማስፋት ሰፊ ሀገር ለማግኘት የሚያደርጉት ነው ኮንፌዴሬሽን። አሁን ያለው ኢትዮጵያ ውስጥ ይሄ አይነት አይደለም። ስለዚህ በዚህ እንለያያለን። ነገሩ ኮንፌዴሬሽንን የማቋቋም ጉዳይ ሳይሆን የነበረውን ፌዴራሊዝም በጥቁ ልክ መሬት እንዲደርስና ስርዓት እንዲይዝ ማድረግ ያለመቻላችን ነው። እሺ ዶክተር መሐሪ፣ ይሄ ስለ ሉዓላዊነት የሚነሳው ነገር ሉዓላዊነት እንግዲህ ሬላቲቭ ነው። ውስጣዊ ሉዓላዊነት አለ፣ ውጫዊ ሉዓላዊነት አለ። በውስጥ አስተዳደር ውስጥ ሉዓላዊነት ሲባል እኔ እስከገባኝ ድረስ የራሱ ህግ አውጪ፣ የራሱ ዳኝነት አካል፣ የራሱ አስፈጻሚ አካል አዋቅሮ በህገ መንግስት በተሰጠው ስልጣን መሰረት የሚሰራበት ሁኔታ ከውስጥ አንጻር ሲታይ ሉዓላዊነት ነው። እሱ ውጫዊ ሉዓላዊነት ከውጭ ዓለሞች ጋር ከሌሎች መንግስታት ጋር ለሚደረግ ግንኙነት የሚኖር ሉዓላዊነት ደግሞ ወደ ውጫዊ መልክ የሚታይ ነው እና የኢትዮጵያ ሁኔታ ክልሎች ሉዓላዊ ናቸው ሲባል ውስጣዊ አስተዳደር ነጻነትም የፌዴራል መንግስቱ ጣልቃ ሳይገባባቸው በህገ መንግስት በተሰጣቸው የስልጣን ክልል ውስጥ ሙሉ ኃላፊነት ወስደው የሚሰሩበት ሁኔታ ነው። ወደ ውጭ በተመለከተ ኢትዮጵያ በምትባል ፌዴራሊዝም ሰብስባ ባለች አገር ነው የሚወከሉት።
እና ከዚህ አንጻር ኮንፌዴሬሽን የሚባል ነገር እንግዲህ ይሄ የፖለቲካ ሳይንቲስቶች ቢነጋገሩበት የተሻለ ይሆናል። እኔ ግን ባለኝ መጠነኛ እውቀት ልክ አቶ ሙላቱ እንደተናገሩት በውጭ ግንኙነት ረገድ ሉዓላዊ የሆነ ሀይለት ወይ ከሁለት በላይ ሀገራት በአንዳንድ ጉዳዮች ላይ ወይ የጋራ መከላከያ ለመፍጠር ወይ የጋራ ገንዘብ መገበያያ ገንዘብ ፈጥረው የሚሰሩበት አካሄድ ነው። የኢትዮጵያ አካሄድ ይህ እንደዛ ይመስለኛል። ኢትዮጵያ ናት ዓለም አቀፍ እውቅና ያላት፣ ክልሎች ዓለም አቀፍ እውቅና ያላቸው አይደሉም። ያ በሆነበት ሁኔታ አሁን ያለው ሁኔታ ኮንፌዴሬሽን እንጂ ፌዴሬሽን አይደለም የሚለው ትንተና ይከብደኛል ለመቀበል። ስህተት ነው ለማለት አልደርስም፣ ብዙ ንባብ የለኝም። ግን እኔ የማውቀው ንባብ ጋር ሊስማማልኝ አልቻለም። ሌላው ይሄ ፌዴራሊዝሙ ነው ችግር የፈጠረው፣ ያ ሁሉ መናቆር የተፈጠረው በፌዴራሊዝሙ ነው። እሱ ላይ ነው እንግዲህ ልዩነታችን ያለው የሚመስለኝ፣ በልሂቃን መካከል ያለው ልዩነት። አንዳንዱ ብሔር ፌዴራሊዝም ነው ችግር ነው የሚለው፣ ሌላኛው እንዲያውም የብሔር ፌዴራሊዝሙ ባይኖርና እንደዚህ ራሳቸው ተቆጣጥረው እንትን ባያደርጉት ኖሮ የበለጠ አደጋ የሚፈጥር ነበር የሚል ሌላ ትርክትም ስላለ ይሄ ችግር ከፌዴራሊዝሙ ጋር ማያያዝ አስቸጋሪ ነው የሚመስለኝ። እኔ ለመቀበል ያዳግተኛል። እንዲያውም ብዙ ወገኖች ፌዴራሊዝሙ በአግባቡ ስላልተተገበረ ነው እዚህ ችግር ውስጥ የገባ ነው፣ አሁን ደግሞ ፌዴራል ኃይሉን እና ፌዴራል አደረጃጀቱን የሚቃወሙ ኃይሎች በተለያዩ አስመላሽ ኮሚቴዎች እየተደራጁ ወደ ድሮው እንመልሳለን ስላሉ ያ የፈጠረው ስጋትና ጥርጣሬ ነው ወደ እንደዚህ አይነት ምስቅልቅል የወሰደን የሚል ነገር ስላለ እሳቸው የገለጹትን እንዳለ አምኖ ለመቀበል እቸገራለሁ። ስብሰባው አንድ ያጠቃልለው ነገር አለ። በዚህ ጉዳይ ዶክተር ደብረጽዮን ያሉት አለና ወደፊት የምንቀጥልበት ሁኔታ የተባለና አንድ እንስማ። ለእነዚህ አስተባባሪ የሚባሉ በቀጣይ ይህ መድረክ ሶስተኛ አራተኛ የተባለ ሊሄድ ይችላል። ግን ተጨማሪም ስራ እንደዚህ ብንሰራ ሊሉ ይችላሉ። ሶስቱ በሚቀጥለው ጊዜ ብናየው ነው የሚሻለው። እንዲ አሁን ያልሆነ ኃላፊነትና ተልእኮም ባንሰጣቸው፣ ስለዚህ የእኛ ተልእኮ መድረኩን ማስቀጠል ነው። በቃ እንደዚህ አይነት መድረክ ባህር ዳር ይሆን፣ ሐዋሳ ይሆን፣ አዲስ አበባ ይሆን፣ አዳማ ይሆን፣ በቃ ይህን ያስተባብሩልን። ተልእኮ ግልጽ ቢሆን ተቋም የሚባለው ያው ተቋም ልንኖር ይችላል። ይሄኛው ግን ሌላ ተልእኮ ያለው ተቋም አይደለም። ስለዚህ ዘለን ሌላ ነገር ማሰብ ያለብን አይመስለኝም። እኔ በዚህ ብንስማማ ቀጣዩን መድረክ የሚያስተባብሩልን ነው። እሺ፣ እንግዲህ እዛ አቶ ሙላቱና ዶክተር መሐሪ ተሳትፋችኋል እና ይህን መሰረት በማድረግ እስቲ በዚህ ላይ ያላችሁን አቶ ሙላቱ። ይሄ ስብሰባ በትግራይ ብሔራዊ መንግስት አማካይነት ለመጀመሪያ የተደረገው ስብሰባ ሁሉም ቀደም ሲል በመንግስቱ እና በፌደራል ስርዓቱ ላይ የነበሩ ችግሮች በሰፊው ውይይት ከተደረገ በኋላ የተለያየ አቋም ያላቸው ፓርቲዎች እዛ ውስጥ በመሆናቸው እንዲህ አይነት ውይይት ለወደፊት ለሀገርም ጠቃሚ ነው። ይሄንን የሚቃረኑ ወገኖችን በጠረጴዛ ዙሪያ ተገናኝቶ የግዴታ መመካከር ስላለበት ሰፊ መድረክ ለመፍጠር እንደገና በትግራይ ሳይሆን አዳማም ወይ ባህር ዳርም ወይም ደግሞ ሌላ ቦታ ለገንቤላም ቢሆን ቦታዎች ተጠቅሷል። ኢትዮጵያ ሶማሌም ጅጅጋ አካባቢ ቢሆን አንድ አደራጅ የሆነ ሁሉን አቀፍ ከዚህ ቀጥሎ ደግሞ ከዚህ በተሻለ ሁኔታ ስብስቡ እንዲቀጥል ለወደፊት በዚህ ብቻ የሚያበቃ አይነት ሳይሆን ቀጣይነት እንዲኖረው ተብሎ ነው ያን ጊዜ የተነገረው። አንጃ ለመሰብሰብ ወይ ግሩፕ ለማድረግ እንደገባኝ ከሆነ የተወሰኑ ብቻ ተገናኝቶ የጋራ ፓርቲ ፈጥሮ ልዩነትን በጠቅላላ በሀገሪቷ ውስጥ አስቶ ልዩነቱንም እያሳደቡ የሚግባቡ ብቻ ከእንግዲህ ወዲህ በዛው የሚቀጥሉ አይነት ሳይሆን በተጠናከረ አይነት ለሀገሪቷ አንድነት አሁን ለመጣው ጉዳይ ይህንን እልባት ለመስጠት ሌሎች ችግሮችንም ወደፊት በጋራ ለመታገል፣ ስለዚህ ስብስቡ በተቀናጀ መልክ በተወሰኑ ሰዎች እንዲዘጋጅ የተደረገ እና የዛን ጊዜ የተነሳ ሀሳብ ነው። ሌሎቹንም አካተን ለወደፊት የምንቀጥልበት ይኑር የሚል ሀሳብ እንደተነሳ እና
ይሄን የሚያደራጁ ኮሚቴዎች ለማቋቋም የተነሳ ሀሳብ ነው። ክቡር አቶ ልደቱ ቅድም አስቀምጠውታል። መቀራረብ በሚመጣበት ጊዜ የተሻለ ሀገር ሊኖረን ይችላል ወደፊት ከሚል አንጻር የሚያደራጁ ኮሚቴዎች እንዲቋቋሙ ሀሳብ የቀረበ ነው። እንደዛ ነው እኔ እየገባኝ። እሺ፣ ዶክተር መሐሪ ትክክል ነው። አሁን እንዲያ አደራጆቹን እንደዛ አይነት ኮሚቴ ለማቋቋም እቅድ ነበራቸው አልነበራቸውም አላውቅም፣ ግን ከስብሰባው መካከል ነበር ይሄ ነገር ተደጋጋሚ ሲገለጽ የነበረው። ይሄ ስብሰባ የአንድ ቀን ግንኙነት ብቻ ሆኖ ማብቃት የለበትም። ይሄ ስብሰባ መቀሌ ብቻ ተደርጎ ማብቃት የለበትም። ይሄ ህብረ ብሔራዊ ፌዴራሊዝምን የሚቀበሉ ኃይሎችና ህገ መንግስቱን የሚቀበሉ ኃይሎች ሰፋ ባለ መድረክ ሊሰባሰቡ በቀጣይም ሊወያዩ ይገባል። እነሱ የዚህን ህብረ ብሔራዊ አደረጃጀትና ህገ መንግስቱ አስፈላጊነት ከተማመኑ በኋላ ደግሞ ከሌላው ኃይል ጋር በሰላማዊ መንገድ ለሚያደርጉት ውይይት ጠንካራ መሰረት ላይ እንዲቀመጡ ያስችላቸዋልና ስብሰባው የሚቀጥልበት ሁኔታ ተጠርተው ሳይመቻቸው ቀርቶ ያልተገኙትም የሚያሳትፍ መጠራት የነበረባቸው ደግሞ በመዘንጋት ወይም ደግሞ በጊዜ እጥረት ወይ በበጀት እጥረት ሳይጠሩ የቀሩትንም ጨምሮ ስብሰባው ደግሞ በሌላ ቦታና በቀጣይ መድረክ የሚታይበት ሁኔታ መመቻቸት አለበት የሚል ሀሳብ ይቀርብ ስለነበረ እሱን ለማስተናገድ የተደረገ ስብስብ ነው። ዓላማው በዚህ ዙሪያ ቀጣይ ውይይቶች ለማካሄድ ነው እንጂ ወይ ግንባር ወይ ድርጅት ለመፍጠር ዓላማ የነበረው አልመሰለኝም። በእንደዛ መልክም አይደለም ቀጣይ ስብሰባ የሚያደራጁልን ተብሎ ነው እና ተጨማሪ ኃላፊነትም የተሰጠበት አይደለም። እሺ፣ አቶ ልደቱ። እሺ፣ እኔ ለዚህ መድረክ ዝግጅት መነሻ የሆነው ከዚህ ቀደም ህውሀት በድርጅታዊ መግለጫ ይዞት የወጣው አቋም ነው። ኢህአዴግ ጋራ ለመቀጠል ተቸግረናል። በሱ አባባል የፌዴሬሽን ኃይሎች እና የህገ መንግስት ኃይሎች ተሰባስበን አብረን መቀጠል አለብን የሚል መግለጫ ወጥቷል። እዚህ ቀደም መነሻው እሱ። ይሄ አገራዊ አጀንዳ አይደለም። ለአገር ችግር መፍትሄ የሚሆን አገራዊ አጀንዳ ላይ ለመወያየት ከተፈለገ አጀንዳው መመንጨትም ያለበት መድረኩን መዘጋጀት ያለበት ትግራይ አይመስለኝም። በማዕከል ደረጃ በኢትዮጵያ ደረጃ ነው ችግሩ እንዲፈታ ጥረት መደረግ ያለበት። ለኔ ፖለቲካውን ለመረዳት ባለኝ አቅም ትንሽ አቅም እንደምረዳው ይሄ ጎራ ፈጠራ፣ ይሄ እንዳውም የሚቀጥለው የምርጫ ዘመቻ አካል ነው። ምርጫውን አንድ የተለየ ስብስብ ፈጥረን ጎራ ፈጥረን በእኔ እምነት የኮንፌዴሬሽን ኃይሎች ፈጥረን እንዴት ነው ማሸነፍ የምንችለው የሚለው ዝግጅት አካል ነው። ይሄ እንቅስቃሴ ማን ከማን ጋራ ተጣምረን በየክልላችን አሸንፈን ኋላ የጣምራ መንግስት አቋቁመን ስርዓቱን ልናስቀጥል እንችላለን የሚል ካልኩሌሽን ውስጥ ተገብቶ የተፈጠረ ሂደት ነው። ያ ባይሆን ኖሮ እኛንም ያሳትፍ ነበር። ያ ባይሆን ኖሮ ዋናው የዚህ አጀንዳ መናኸሪያ አዲስ አበባ ይሆን ነበር፣ ማዕከሉ ይሆን ነበር። ኢትዮጵያ ውስጥ አሁን የሚያስፈልገን የፖለቲካ ጨዋታ አይደለም። የተለየ ጎራ እየፈጠርን ምርጫን እንዴት አድርገን እናሸንፋለን የሚል የፖለቲካ ስልጣን ላይ ማተኮር አይደለም። አሁን የሚጠቅመን አገራችን ትልቅ የህልውና አደጋ ላይ ነች፣ የመፈራረስ አደጋ ላይ። አንድ ላይ ቆመን ልዩነታችንን አቻችለን እንዴት አድርገን ከዚህ ችግር እናውጣት፣ ወደ ተሻለ ነገር እናሻግራት የሚል አጀንዳ ላይ ነው ማተኮር ያለን። ይሄ ግን ደንበኛ የሆነ ጎራ ፈጠራ ነው። የ27 ዓመቱን ስርዓት ለማስቀጠል የሚያስችል ስልጣን ለመያዝ በሚቀጥለው ምርጫ የዝግጅቱ መጀመሪያ ነው። እሺ፣ በዚህ ላይ የምትሰጡት ምላሽ ካለ አቶ ሙላቱ። አላስፈላጊ ነገሮች ውስጥ መግባቱ ጠቃሚ አይመስለኝም። ጎራ መለየቱ በአንድ ቀን ስብሰባ ጎራ ለይቶ ህዝብን አታሎ አንድ ያፈጥሮ ምርጫ ውስጥ ገብቶ የበላይነትን ለማግኘት የሚደረጉ ነገሮች ህዝብን ከመናቅ ህዝብ አውቆ አይመርጥም በትክክልም አይለይም አይነት ነገር ሊያስመስል ይችላል። የተወሰኑ ሰዎች ዛሬ አንድ ላይ ተቧድነው ለህዝብ ጠቃሚ ያልሆነውን ሀሳብ ተስማምቶ ቢያቀርቡ ህዝብ ይመርጣቸዋል ማለት አይደለም። ምርጫ ራሱን የቻለ ሌላ ሂደት ነው። ሀገራችን አሁን ያለችው እርግጥ እንደተባለው አለመረጋጋቱ አለ። አለመረጋጋቱ የተፈጠረው ኢህአዴግ ውስጥ በተደረጉት እነዚህ አለመረጋጋቶች በተፈጠሩት የአመራር የመልካም አስተዳደር ጉድለት
በጠቅላላ የዲሞክራሲ ጦት ነው እና ይሄ በመሆኑ ልዩነቶች ነበሩ። በማዕከላዊ መንግስት አልተዘጋጀም ለተባለው ማዕከላዊ መንግስት እንግዲህ ኢህአዴግም የዛው አካል ነው። ማዕከላዊ መንግስት ውስጥ ደግሞ ኢህአዴግም ራሱ አባል አለ። ሚኒስቴሮች ምክር ቤት ውስጥ ኢህአዴጎች አሉ፣ የህወሓት አባላት አሉ። በአጠቃላይ አንዱ ክንፍ የኢህአዴግ አባል ነው። በውይይት ላይ ማንም አካል ሊጠራ ይችላል። እንወያይ እንዲህ እናድርግ ብሎ ሀሳብ በሚያመጣበት ጊዜ እንዲሁ መፈረጁ እኔ ትክክል አይመስለኝም። ያልተወያዩት ሰዎች ተገቢ አይደለምና ይገኙ ብሎ ነው ጉባኤው የዛን ዕለትም የወሰነው። በሌላም ደግሞ አሁን ዶክተር መሀሪ እንደገለጸው በአንጃነት ወይም ደግሞ ይህንን ሁናቴ በማይቀበሉ አካባቢም እንዲቀበሉ ለወደፊት በሂደት አብረን የምንወያይበት ነገር መድረክ ለመፍጠር ነው እንጂ ለምርጫ ለወደፊት ስልጣን ለመያዝ የሚደረግ አይነት አይደለም። የሀገር ሽማግሌን ጠርተ፣ ምሁራንን ጠርተ፣ ሌሎች ፖለቲካ ድርጅቶችን ጠርተ የምታደርገው ውይይት ለምርጫ አበቃ። ስለዚህ ለእንደዚህ አይነቱ ስብስብ አሁን አቶ ልደቱ ያስቀመጡት ሀሳብ ትክክል አይመስለኝም። እሺ ዶክተር መሀሪ። አቶ ልደቱ ያው በፖለቲካ ረጅም ጊዜ ስለቆዩበት ከትናንሽ ነገሮች ተነስተው ትልቅ መደምደሚያ ላይ የመድረስ አቅምና ችሎታ አዳብረው ሊሆን ይችላል እና በግምታቸው ላይ ብዙም የሚሰጠው አስተያየት የለም፣ መብታቸው ነው። የስብሰባው መንፈስ ግን አንደኛ ኢህአዴግ ጋር መስራት ስላልቻለ ህወሓት ሌላ ጎራ እየሰበሰበ ነው የሚለው ነገር እኛ ስብሰባ ላይ የተነገረን ነገር የኢህአዴግ አባል ድርጅቶችም እንደተጠሩ ነው እና አንዳንዶቹ ትኬትም ቆርጠው በሌላ አጣዳፊ ምክንያት እንደቀሩ፣ አንዳንዶቹም ከፍተኛ አመራሮቻቸው ሳይሆን ዝቅ ያሉ አመራሮች እንደተሳተፉ ነው የተገለጸልን እና ኢህአዴግን አግልሎ ሌላ ጎራ የመፍጠር ሴራ የሚለው አልመሰለኝም። እኔ ሁለተኛ ቢሆን ስላለው አንድ አይነት አላማ ያላቸው ሀይሎች አሁን ወደ ምርጫ እየተቃረብን ነው። ምርጫ 2012 ይካሄዳል እየተባለ ነው። እንግዲህ እናቶ ልደቱ ወደ ምርጫ መግባት ተገቢ አይደለም፣ ያልተረጋጋንበት ሁኔታ ነው እያሉ ያሉት። ግን በእቅዱ እየተነገረን ያለው ግን 2012 በህገ መንግስቱ በተቀመጠው መሰረት ምርጫ ይካሄዳል ነው እና ወደ ምርጫ እየሄዱ ባሉበት ሁኔታ ህገ መንግስትና ህብረ ብሔራዊ ፌዴራሊዝም የምንቀበል ሀይሎች አንድ ላይ ተሰብስበን ድምጻችን እናስተባብርስ ቢባል ችግሩ ምንድን ነው? በነጻ ምርጫና በህጋዊ መንገድ ካሸነፉ እንደ ችግርና እንደ ሴራ የሚወሰድበት ምክንያት አልታየኝም። ሁለተኛ ህገ መንግስቱ ይህን ማስተባበር የነበረበት ፌዴራል መንግስቱ ነው፣ አዲስ አበባ ነው መደረግ የነበረበት የሚለውም ነገር እርግጥ ፌዴራል መንግስቱ ህገ መንግስቱ አደጋ ላይ ነው፣ ህብረ ብሔራዊ ፌዴራሊዝሙ አደጋ ላይ ነው ብሎ ኢኒሽቲቭ ወስዶ ቢሰራው ጥሩ ነበር። ነገር ግን በኢትዮጵያ ህገ መንግስቱ የማክበርና የማስከበር ኃላፊነት የፌዴራል መንግስት ብቻ አልተደረገም። ክልሎችም ጭምር ህገ መንግስቱን የማክበርና የማስከበር ኃላፊነት ህገ መንግስቱ ላይ ተሰጥቷቸዋል። አንቀጽ 13 የምንለው አለ ህገ መንግስቱ ላይ። ስለዚህ ይሄ በሆነበት ሁኔታ የትግራይ ክልል ባካሄድ አይገባውም ነበር የሚል ክስ የሚቀርብበት አይመስለኝም። ከየትኛውም ፓርቲ ያልገቡ ምሁራንም የሃይማኖት መሪዎችም የነበሩበት ነው እና ቶሎ ወደ መደምደሚያ ባንሄድ ነገሮች ሁሉ በስጋትና በሴራ መነጽር ባናያቸው ያቀራርባል፣ ጠቃሚ ይመስለኛል። አቶ ልደቱ እንግዲህ ችግሩ ምንድን ነው የሚል ጥያቄ አንስተዋል ዶክተር መሀሪ እና ከዛ ጋር እያይዘው በመጨረሻ የሚሉት ነገር ካለ። ወል ችግሩ ምንድን ነው የሚለው እኔ እኮ አሁን ዶክተር መሀሪ በግማሽ ግልጽ ለመሆን ሞክረዋል። ይሄ ነገር የምርጫ ዝግጅት አካል እንደሆነ ያጡት አልመሰለኝም እሳቸው። ቢሆንስ ችግር የለም የሚለውን ነገር ያነሱትም ለዚህ መሰለኝ። እያልኩ ያለሁት ምንድን ነው የዛ አይነት አመለካከት ካለ በግልጽ ይዞ መውጣት፣ አለባብሶ መሆን የለበት፣ በግልጽ ይውጣ ነው። ግን በግልጽም ቢወጣ እኔ አሁን ኢትዮጵያ ላለችበት ሁኔታ ጠቃሚ ነው ብዬ አላምን። ኢትዮጵያ አሁን በምርጫ ማን ያሸንፍ የሚል ጉዳይ የበለጠ ትኩረት ማግኘት ያለበት ሁኔታ ላይ አይደለንም ያለ ነው። ኢትዮጵያ አሁን ከገባችበት የህልውና ፈተና በጋራ ተባብረን እንዴት አድርገን እናሻግራት እናውጣት የሚለው ላይ ነው የበለጠ ትኩረት ማድረግ ያለብን። ስለዚህ ከዚህ ሁሉ ችግር በኋላ ከዚህ ሁሉ ምስቅልቅል በኋላ አሁንም በምርጫ የማሸነፍን ጉዳይ ቀዳሚ አጀንዳ አድርጎ መያዝ በጣም ከሀገራዊ ኃላፊነት የሚመነጭ አመለካከት አይደለም ነው እያልኩ ያለሁት።
እንጂ ማንንም የፈለገውን ጎራ ቢፈጥር መብቱ ነው። ግን ኢትዮጵያ አሁን ካለችበት ሁኔታ አንጻር የሚመጥን አይደለም። ወቅታዊውን ሁኔታ መርሳት ነው፣ መዘንጋት ነው። አሁንም ለግልና ለቡድን ስልጣን የበለጠ ከሀገር በላይ ተቆርቋሪ መሆን ነው የሚል ነው። አሁን ባለንበት ደረጃ ህውሃት ምን እንደሚያስብ ሳይሆን እንዴት እንደሚያስብ ጠንቅቀን እናውቃለን። ለምን ይሄን ሁኔታ እንደጀመረው ቀድም እኮ ተናግሬያለሁ። በመግለጫው በግልጽ አስቀምጦ ነው የጀመረው ይሄን እንቅስቃሴ። ስለዚህ እያልኩ ያለሁት ምንድነው መብታቸው አይደለም እያልኩ አይደለም ያለው። ኢትዮጵያ የምትፈልገው ይሄን ነው ወይ አሁን? እሺ እንግዲህ አንድ ጊዜ አሁን ለዛ ምላሽ እንዲሰጡ እንጂ የምርጫ ጉዳይ በሌላ ጊዜ እንወያይበት እንደሆነ እንጂ አሁን ውይይታችን ምርጫውን መካሄድ አለበት የለበትም ስላልሆነ አሁን እዚህ ላይ ብናበቃ ምሻል ይመስለኛል። ሌላ ጊዜ ልንወያይበት እንችላለን እሱን። የምርጫ ጉዳይ አይደለም ያነሳሁት እኮ አሁን ምርጫ ይካሄድ አይካሄድ አይደለም። እሺ።